ሐሰተኛ ሰነድ በማቅረብ ስራ ለመቀጠር የሞከሩ 18 ግለሰቦች ክስ እንደተመሰረተባቸው ተገለጸ ምክትል ሳጅን አባበል ከበደ ተጨማሪ አላት ወንጀሎ የተፈጸመው በቂርቆስ ክፍለ ከተማ ወረዳ አምስት ወሳይ ኩነ ጽፈት ቤት ውስጥ አሳት 3 ቀን 2015 ዓም ም 5 አምስት ሰዓት ተኩል ነው ተጠርጣሪዎች በክፍለ ከተማ አስተዳድር ደንብ ማስከበር የስራ ቅጥር አውጥቶ ወረዳ አምስት ጽፈት ቤት በመቅረብ የቅጥር ውል ሊፈጽሙ ሲሉ ማንነታቸውን የሚገልጽ ሀሰተኛ የነዋሪነት መታወቂያ በመያዝ ለመመዝገብ ባደረጉት ጥረት ከህብረተሰቡ በተሰጠ ጥቆማ 18 ግለሰቦች ተይዘው ክስ እንደተመሰረተባቸው የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን ከድርንድሪስ ተናግረል በወቅቱ የደንብ ማስከበር ጽፈት ቤት ለደንብ አስከባሪነት ማስታወቂያ አውጥቶ ተጠርጣሪዎቹም ስድስቱ ተጠርጣሪዎች ከቂርቆስ ክፍለ ከተማ ወረዳ ስድስት ተሰጠ የሚል የኗሪነት የቀበሌ መታወቂያ ና አስራ ሁለቱ ተጠርጣሪዎች ከቂርቆስ ክፍለ ከተማ ወረዳ አምስት ተሰጠ የሚል ሀሰተኛ ሰነድ በማቅረባቸው ተጠርጥረው ምርመራውን አጣርተን ተጠርጣሪዎቹን በተጠረጠሩበት ወንጀል ክስ አስመስርተን የፌዴራል ጠቅላይ አቃቢ ህግ በመከታተል ላይ ይገኛሉ ሀሰተኛ ሰነድን መገልገል በህግ ከማስጠየቁም በተጨማሪ በመንግስት መስሪያ ቤትም ሆነ በግል ተቋማት ላይ ብቃት የሌለው ግለሰብ መቀጠሩ በሀገርም ላይ ከፍተኛ ጉደት ስለሚያስከትል ቀጣሪ ተቋማት ተገቢውን ጥንቃቄ ሊያደርጉ እንደሚገባ መርመሪ አሳስበዋል ሀሰተኛ ሰነድ ማለት ብዙ ኬዞች የሚፈጸሙት በሰነድ ከመሆኑም አንጻር ተጠርጣሪዎቹ ሳይማሩ ተምረናል እንዲሁም ኗሪ ሳይሆኑ ደግሞ ኗሪነን በሚል ሀሰተኛ ሰነዶችን በማዘጋጀት ሌላ ቦታው ላይ መቀጠር ያለበት አካል እንዳይቀጠር ተጽዕኖ የሚፈጥር ና ለቦታው ብቁ ሳይሆኑ ብቁ ነን በማለት ለመቀጠር የቀረቡ በመሆኑ እንደዚህ አይነት ድርጊቶች በሚያጋጥሙ ሰዓት የመንግስት መስሪያ ቤቱም ሆነ የግል ቀጣሪ ድርጅቶች ከመቀጠሩ በፊት ተሰጠ ከሚባለው ቦታ የትምህርት ማስረጃም ሊሆን ይችላል የነዋሪነት መታወቂያም ሊሆን ይችላል እሱን አረጋግጦ የቅጥሩሉን መፈጸም ይኖርበታል እንደዚህ አይነት ሰነድ የሚገለገሉም ሆነ የሚፈጥሩ ሰዎች በሚያጋጥሙ ሰዓት ለህግ አካል በማቅረብ ተጠርጣሪዎች በህግ እንዲጠየቁ ማድረግ ይኖርባቸዋል